የፌደራል መንግስት በትግራይ ክልል ከተካሄደው የህግ ማስከበር ዘመቻ ጋር በተያያዘ የተሰደዱ ዜጎችን በአጭር ጊዜ ውስጥ ወደ ሀገራቸው እንዲመለሱና እንዲቋቋሙ እንደሚያደርግ የጠቅላይ ሚኒስትር ጽህፈት ቤት አስታውቋል። ጽህፈት ቤቱ የህግ ማስከበር ዘመቻው አሁን ላይ ያለበትን ደረጃ አስመልክቶ በእንግሊዝኛ ቋንቋ ባወጣው መግለጫ መንግስት ዘመቻው ተጽዕኖ ላደረሰባቸውና ድጋፍ ለሚያስፈልጋቸው ዜጋዎች ለመድረስ የመንግስታቱ ድርጅት ልዩ ልዩ ኤጀንሲዎችን ጨምሮ ሰብአዊ ድጋፍ ከሚያቀርቡ ዓለም አቀፍ ተቋማት ጋር እየሰራ መሆኑንም አመልክቷል። ሰብአዊ ድጋፎች ያለምንም አድሎ ለዜጋዎች ይደርሱ ዘንድ ከመንግስታቱ ድርጅት ጋር መፈራረሙን ያስታወሰው ጽህፈት ቤቱ የዜጎች ደህንነት ሁሌም የመንግስት ቅድሚያ ትኩረት ነው ብሏል። በዚሁ መግለጫው ላይ በህወሓት ውስጥ ያለው ቡድን በተራዘመ የሽምቅ ውጊያ ውስጥ ሊቆይ የሚችልበት እድል እንደማይኖር የተመለከተ ሲሆን ቡድኑ ወደ ተራዘመ የሽምቅ ውጊያ ሊገባ እንደሚችል የሐሰት መረጃ ሲያሰራጭ እንደነበረን በማስታወስ ይህ ከእውነት የራቀ ነው ሲልም ገልጿል። የሐሰት መረጃና ስርዓት አልበኝነት በቡድኑ የትጥቅ ትግል ዘመን ሰርቶ ሊሆን ይችላል ያለው መግለጫው፣ የቡድኑ አመራሮች ግን ከዚህ ሂደት መውጣት ተስኗቸዋል ሲልም ከሰዋል። ጽህፈት ቤቱ በመግለጫው ላይ አክሎም የትግራይ ህዝብ ከየትኛውም ጉዳይ በላይ አካታችና ፍትሐዊ እድገት፣ ሰላም፣ ነጻነትና ደህንነት እንደሚሻም አመልክቷል። ካለፈው ሰኔ 2012 ዓ.ም ተመረተ ጀምሮ በወጣቶች በተከናወነው የክረምት የበጎ ፈቃድ አገልግሎት ስራ ከ7 ቢሊዮን ብር በላይ ማዳን ተችሏል ተብሏል። የተባለው የዓለም በጎ ፈቃደኞች ቀንና የክረምት የበጎ ፈቃድ አገልግሎት የመዝጊያ መርሃ ግብር ላይ ሲሆን በክረምቱ የበጎ ፈቃድ አገልግሎት 16 ሚሊዮን ወጣቶች ተሳትፈው ለ47 ሚሊዮን ሰዎች የተለያዩ አገልግሎት መሰጠታቸው ተነግሯል። በተለይም ደግሞ ወጣቶቹ በኮሮና ቫይረስ መከላከል ሂደት ከራሳቸው ይልቅ የማህበረሰቡን ደህንነት በማስቀደም ያበረከቱት አስተዋጽኦ ከፍተኛ ነው የተባለ ሲሆን የማህበረሰቡ ኢኮኖሚያዊና ማህበራዊ ችግሮችን መፍታት መቻሉም ተጠቁሟል። በነገራችን ላይ ተጨማሪ ዝርዝር ዘገባ ይኖረናል፣ ወደ ኋላ ላይ እንመለስበታለን። ባለፉት 4 ወራት ከወጪ ንግድ ዘርፍ 1.1 ቢሊዮን ዶላር ገቢ ያገኘው አለ የንግድና ኢንዱስትሪ ሚኒስቴር። በዚሁ 2013 በጀት ዓመት በመጀመሪያዎቹ 4 ወራት የእቅዱን 94% ያሳካ፣ ይሁን እንጂ ከዘርፉ የተገኘው ገቢ ሀገሪቱ ካላት የግብርና የኢንዱስትሪና የማዕድን አቅም የወጪ ንግድ አቅም አንጻር ሲታይ ግን ዝቅተኛ አፈጻጸም ተደርጎ የሚታይ ነው ብለዋል። እሴት ለመጨመር ኮንትሮባንድ መዋቅራዊ የፖሊሲ አተገባበር ችግር፣ የወጪ ንግድ በአይነት ማነስና መሰል ችግሮች ለዘርፉ ውጤት ማነስ ዋና ዋናዎቹ ምክንያቶች ናቸው የተባለ ሲሆን በዘርፉ የሚስተዋሉ ችግሮችን ለመፍታት የየክልሎች ርዕሳነ መስተዳድሮችን ጨምሮ ከፌዴራልና ከሚመለከታቸው አካላት ጋር በየጊዜው ውይይት ማድረግም ተገቢ መሆኑም ተገልጿል። በሀገር አቀፍ ደረጃ ከሚገኙት የአሽከርካሪ ማሰልጠኛ ተቋማት 40% ያህሉ ብቻ ናቸው መስፈርቱን ጠብቀው እየሰሩ ያሉት ተብሏል። ይህ የተባለው ደግሞ የትራንስፖርት ሚኒስቴር ባወጣው ዳሰሳ ጥናት ላይ ነው። ከዚህ በተጨማሪም አገልግሎት እየሰጡ ከሚገኙ የተሽከርካሪ ቴክኒክ ምርመራ ተቋማት መካከል 84% ብቻ ያህሉ መስፈርቱን እንዳሟሉ ነው የሚኒስቴር የዳሰሳ ጥናት የጠቆመው። ሚኒስቴር መስሪያ ቤቱ በሀገራችን ከእለት ወደ እለት እየጨመረ ከመጣው የተሽከርካሪ ቁጥር ጋር ተያይዞ የአሽከርካሪ ማሰልጠኛና የተሽከርካሪ ምርመራ ተቋማት የተቀመጠውን መስፈርት አሟልቶ አለመገኘታቸው ብቻ ሳይሆን መስፈርቱን ያሟሉ ተቋማትም ላይ ያለው ቁጥጥርና ክትትል አናሳ መሆኑ ለትራፊክ አደጋ መንስኤ መሆኑንም ጠቁሟል። ችግሩ እንዲስተካከል በክልሎች መካከል ያለው የአሽከርካሪ ማሰልጠኛም ሆነ የተሽከርካሪ ምርመራ ተቋማት ምዘና አሰጣጥ ወጥ መሆንና የእጩ አሽከርካሪዎች የንድፈ ሀሳብና የትግበራ ስልጠና አሰጣጥ በአዲሱ ካሪኩለም መሰረት በሁሉም ክልሎች ስራ እንዲጀምር ማድረግ አስፈላጊ መሆኑም ተገልጿል። መረጃውን ያገኘነው ከሚኒስቴሩ ይፋዊ ማህበራዊ ገጽ ላይ ነው። ሱፐር ስፖርት ኢትዮጵያን ፕሪምየር ሊግ ግጥሚያዎች የማስተላለፍ ህጋዊ ፍቃድ ማግኘቱ ተሰምቷል። መልቲ ቾይዝ ኢትዮጵያ በእህት ኩባንያዎቹ ሱፐር ስፖርትና ቤትኪንግ በኩል ከኢትዮጵያ ፕሪምየር ሊግ አክሲዮን ማህበር ጋር የተፈራረመ ሲሆን ሱፐር ስፖርት ግጥሚያዎቹን እንደሚያስተላልፍ፣ ቤትኪንግ ደግሞ የፕሪምየር ሊጉ ዋና ስፖንሰር እንደሚሆኑም ተነግሯል። ይህ ስምምነት ለኢትዮጵያ እግር ኳስ አዲስ ምዕራፍ ይከፍታል የተባለ ሲሆን ለመጀመሪያ ጊዜ ሁሉም ቡድኖች ለውድድር የሚገናኙበትን የጨዋታ አይነት በኢትዮጵያ ምርጥ ክለቦች መካከል የማድረግ እድልን ይዞ የመጣ መሆኑም ተገልጿል። የሱፐር ስፖርትና የቤትኪንግ የመነሻ ቀጥተኛ ኢንቨስትመንት ለሚቀጥሉት 5 ዓመታት እንደሚዘልቅ የተጠቆመ ሲሆን ጨዋታዎችን በጥራት ለማስተላለፍ የሚያስችሉ መሰረተ ልማቶችን መገንባት፣ የባለሙያ ስልጠናና የእውቀት ሽግግርም ጎን ለጎን እንደሚካሄድ ብሎም ደግሞ በሊጉ ተሳታፊ የሚሆኑትን ቡድኖችና ተጫዋቾች በቀጥታ ተጠቃሚ ለማድረግ ያለመ መሆኑንም መልቲቾይዝ ኢትዮጵያ ለዝግጅት ክፍላችን በላከው መግለጫ ላይ አስታውቋል። 1000 ህጻናት ብቻ ይሳተፉበታል የተባለው የልጆች የሩጫ ውድድር ምዝገባ ዛሬ ተጀምሯል። ታላቁ ሩጫ በኢትዮጵያ ከፕላን ኢንተርናሽናል ጋር በመተባበር በኢትዮጵያ ለመጀመሪያ ጊዜ እድሜያቸው ከ8 ዓመት በታች እንዲሁም ደግሞ ከ11 ዓመት በታች ለሆኑ ህጻናት የቨርቹዋል የሩጫ ውድድር አዘጋጅቻለሁ ነው ያለው። ውድድሩ ጥር 1ና 2 ቀን 2013 ዓ.ም
ይካሄዳል የተባለ ሲሆን በ15ኛው ታላቁ ሩጫ በኢትዮጵያ ዝግጅት ላይ 1000 ህጻናት በቨርቹዋል ሩጫ ላይ ይሳተፋሉም ተብሏል። ውድድሩ ከ8 ዓመት በታች ለሆኑ የ1 ኪሎ ሜትር ከ11 ዓመት በታች ለሆኑ ደግሞ 2 ኪሎ ሜትር ርቀትን የሚሸፍን ሲሆን በውድድሩ ለመመዝገብ 100 ብር ዋጋ ተቆርጦለታል። ለልጃገረዶች እኩልነት ከጥቃትና ትንኮሳ ነጻ መሆን ወሳኝ ነው በሚል መርህ በሚካሄደው በዚህ የህጻናት ቨርቹዋል ውድድር በስልክ ላይ በሚጫን የሩጫ መተግበሪያ አማካኝነት ነው ይካሄዳል የተባለው።